እንደምን አላችሁ እግዚአብሔር ቤተሰቦች? ክብር ለእግዚአብሔር ይሁን። ዛሬም ደግሞ በዚህ ያው ቃልና በእግዚአብሔር ጸጋ አገልግሎት እንደዚህ ተገናኝተናል። ለዚህ ቀን ያበቃን ጌታ ለስሙ ክብር ይሁንለት። የሚገርም ነው። ይሄ ትንቢታዊ ወቅቶች ላይ ያለ ነው። በተከታታይ ጊዜ ስለተከፈተ በር እያወራው ነበር መንፈስ ቅዱስ። ይሄን መልእክት ወደኛ ካመጣ በኋላ ለእናንተም ይሄን ወቅታዊ የሆነ መልእክትን እያስተላለፍኩ ነበረ። እግዚአብሔር የተከፈተን በር ለእኛ አድርጎልናል። በዚህ የተከፈተ በር ላይ ብዙ ነገር እየሆነ ነው። በሮች ደግሞ መንፈሳዊ እውነቶች እንደሆኑ እያየን ነው። በዚህ የተከፈተ በር ውስጥ ደግሞ እግዚአብሔር መለኮታዊ ጣልቃ ገብነትን እንደሚያደርግ አይተናል። የመላእክቶች ጣልቃ ገብነት እንደዚሁም ደግሞ እግዚአብሔር መገኘት ጣልቃ ገብነት እንደሚሆን አይተናል። ከእግዚአብሔር መገኘት ጋር በተያያዘ ደግሞ ዛሬ አንድ ወሳኝ የሆነ ነገር ከእናንተ ጋር እንነጋገራለን። መንፈስ ቅዱስ ይሄን ሲሰጠኝ ከማስተማርና ከመስበክ ባለፈ በእናንተ ሕይወት ላይ ልዩ ልምምድን ሊያመጣ እንደሆነ አምናለሁ። እግዚአብሔር ይባረክ። ይሄ የማወራችሁ ነገር ለእኔም አገልግሎትም ለሕይወቴም ወሳኝ የሆነ ትምህርት ነው። ይሄን ነገር በማወቄ ነው በሕይወቴ ላይ ይሄን ነገር እንድንለማመድ ምክንያት ሆነኝ። ስለዚህ ዛሬ የምነግራችሁ ስለ መለኮታዊ ንክኪ ወይም በእንግሊዝኛው ዲቫይን ኢንካውንተር ስለሚባለው ነው። ኢየሱስ ክርስቶስ ጌታ ነው። ታውቃላችሁ፣ ይህን ቃል አውቀን ስለ መጽሐፍ ቅዱስነት ተረድተን መጽሐፍ ቅዱስ ላይ ያሉ ነገሮችን ግን በግል ካልተነካካናቸው በሕይወታችን ላይ ትርጉም አይኖራቸው። መለኮታዊ ንክኪ መለኮታዊ ልዩ ትርጉምን ይሰጠናል። ስለዚህ ሰው በሕይወቱ በክርስትና ውስጥ ባለ ዘመኑ ላይ በትክክል የእግዚአብሔርን ስብህና ወይም እግዚአብሔር ማንነት ማወቅት አለበት። መለኮታዊ ንክኪን መቀበል መቻል አለበት። መጽሐፍ ቅዱስ ላይ ያሉ አባቶች በሙሉ የተጻፈላቸው በዘመኑ የነበሩ ብቸኛ አባቶች እነሱ ስለሆኑ ሳይሆን በዘመናቸው አንድ ወቅት ላይ ከመለኮት ጋር ስለተነካኩ ነው። አሁን መጽሐፍ ቅዱስ ላይ እንድናነባቸው ምክንያት የሆኑ በዛ ዘመን በብሉይ ኪዳን ሆነ እስራኤል የሚባል ሕዝብ አለ። ከዛ በፊትም የነበሩ አባቶች አሉ። ግን በመጽሐፍ ቅዱስ ላይ የተሰፈሩ እነዚህ አባቶች አንድ ወቅት ላይ ያገኛቸው ነገር ልዩ የሆነ ትርጉም ስለሰጣቸው ሕይወታቸው ተቀይሯል። መለኮታዊ ንክኪ የሚያገኘው ሰው ልዩ የሆነ ትርጉም ስለሚያገኝ ነገሮችን በልዩ መልኩ ይመለከታል። አምላክንም በልዩ መልኩ ያያል። የአምላክንም ቃል በልዩ መልኩ ይይዛል። ስለዚህ በዚህ ፕሮግራም ላይ ዛሬ እግዚአብሔር ወደ ሕይወታችሁ መለኮታዊ ንክኪን ያመጣል። እኔ አምናለሁ አንድ ሰው ዛሬ ኢንካውንተር ያገኛል፣ መለኮታዊ ንክኪን ያገኛል። ኢየሱስ ክርስቶስ ጌታ ነው። አንድ ቃል አንብብላችሁ። ሐዋርያት ሥራ ምዕራፍ 9 ላይ ያለ ቃል ነው። እንደዚህ ይላል ከቁጥር 1 ጀምሮ፣ ሳውል ግን የጌታን ደቀ መዝሙር ለመግደል አሁንም እየዛተ ወደ ሊቀ ካህናቱ ሄደ። የጌታን መንገድ የሚከተሉትን ወንድሞቹን ሴቶች በዚያ ካገኘ አስሮ ወደ ኢየሩሳሌም ለመውሰድ እንዲችል በደማስቆ ለነበሩት ምኵራቦች ደብዳቤ እንዲሰጠው ሊቀ ካህናቱን ለመነ። ደማስቆም ለመድረስ ጥቂት ሲቀረው ብርሃን ከሰማይ ድንገት በዙሪያው እንዳንጸባረቀበት እርሱም በምድር ላይ ወደቀ። በዚያም ጊዜ ሳኦል ሳኦል ለምን ታሳድደኛል የሚል ድምፅ ሰማ። ሳኦልም ጌታ ሆይ አንተ ማን ነህ አለው። እርሱም እንዲህ አለው፣ እኔማ አንተ የምታሳድደኝ ኢየሱስ ነኝ። አሁንም ተነስተ ወደ ከተማይቱ ግባ፣ ማድረግ የሚገባህን ይነግርሃል። ከሳኦል ጋር ይጓዙ የነበሩት ሰዎችም ድምፅ እየሰሙ ማንንም ባላዩ ጊዜ አፋቸውን ይዘው ቆሙ ይላል። ያነበብኩት በአዲሱ መደበኛ ትርጉም ላይ ነው። ይህ የሚገርም ነው። ሳኦል የሚባል አንድ ሰው የጌታ ደቀ መዛሙርትን፣ ጌታን የሚከተሉትን፣ የጌታን ቃል ይዘው የሚሰብኩትን ለማሳደድ የሚፈልግ ያሳድድ የነበረ ሰው እንደሆነ የእግዚአብሔር ቃል ይነግረናል። የሚገርመው አንድ ደብዳቤ ለመቀበል ወደ ደማስቆ ሊደርስ ሲል ሊገባ ሲል መለኮታዊ ንክኪ አገኘው። ይሄ መለኮታዊ ንክኪ ነው የዚህን ሰው ታሪክ የቀየረው። አሳዳጅ የነበረውን መልእክተኛ ያደረገው አንድ ወቅት ላይ መንገድ ላይ የተገናኘው ነገር ነው። ኢየሱስ ክርስቶስ ጌታ ነው። ይሄ ንክኪ ነው ጳውሎስን በልዩ መልኩ ልዩ ሐዋርያ አድርጎ ያስነሳው። ሃሌሉያ። እዚህ መለኮታዊ ንክኪ የሰውን መንገድ ይቀይራል፣ የሰውን ሀሳብ ይቀይራል። ታውቃላችሁ፣ ለውጥ ዝም ብሎ የሚመጣ አይደለም። ብዙ ሰው ለውጥን ይፈልጋል። ለውጥን የማይፈልግ ማን አለ? ለውጥ ለሰው ልጆች ወሳኝ እንደሆነ እናውቃለን። ሰው የሚችለውን በሙሉ ያደርጋል ለውጥን ለማምጣት፣ የሚችለውን በሙሉ ይታገላል ለውጥን ለማምጣት። ሰዎችም ቢያግዙን ለውጥ ለትንሽ ጊዜ ነው። ሰው ግን በግሉ መለኮታዊ ንክኪ ሲያገኝ ያለማንም ምክርና ያለማንም እርዳታ ፍጹም ወደሆነ ቋሚ ወደሆነ ለውጥ ውስጥ ይገባል። ሰው
ቋሚ ሆነ ለውጥ ተፈለገ ከመከር ባለፈ እኔ መከር አምናለሁ ከመከር ባለፈ መለኮታዊ ንክኪ እንዲያገኙ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። እዚህ ቋሚ ሆነ ለውጥ የሚመጣው ለዚህ ነው። ሳውልም ወደ ጳውሎስነት የተቀየረው በመለኮታዊ ንክኪ ነው። ታቃላች ህይወታችንም ሆነ እይታችን የሚወሰነው በነካን ነገር ልክ ነው። መለኮት የነካው የመለኮትን ሐሳብ የመለኮትን ፈቃድ የመለኮትን እውቀት ስለሚረዳ በዛ ማሳብ መኖር እንደዛ ማየት ይሆንለታል። ጌታ ይባረክ። ለዚህ ከሳውል ወደ ጳውሎስ የቀየረው ይሄ መለኮታዊ ንክኪ ነው። አስተውሉ። ደቀ መዛሙርት የሚፈሩት በዛ ዘመን የነበሩ ክርስቲያኖች ሁሉ ይፈሩት የነበረው ሳውል የሚባል ሰውዬ አንድ ወቅት ላይ ከነካው ነገር የተነሳ አዲስ ኪዳን ላይ ካሉ 13 የአዲስ ኪዳን መልእክቶችን የጻፈ ትልቅ ሐዋርያ ሆነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ መለኮታዊ ንክኪ ወደ ህይወታችን ሲመጣ ህይወታችን ይቀየራል። ይቀየራል ስል እንደ መለኮት ሐሳብ እንደ መለኮት ፈቃድ እንደ መለኮት እቅድ ይሆናል ማለት ነው። እያንዳንዱ ሰው መለኮታዊ ንክኪ እንዲያገኙ ያስፈልጋል። ክርስትና ትርጉም የሚኖረው አንዳንድ ሰው ክርስትና ሰለቸኝ የሚለው የክርስትና ጣዕም የሚጠፋበት የእግዚአብሔር ቃል ጣዕም የሚጠፋበት የነገሮች አቅጣጫ የሚጠፋበት መለኮታዊ ንክኪ ስላላገኘ ነው። ይሄ ነገር በጣም ወሳኝ ነው። መለኮታዊ ንክኪ ሲያገኘን ደግሞ ፍጻሜያችንን ይቀይረዋል። የሰው ልጅ ዴስቲኒ የሚቀየረው ዴስቲኒ ይቀየር ስላለ አይደለም። ዴስቲኒውን የሚቀይር ወይም ፍጻሜን የህይወቱን አቅጣጫ የሚቀይር መለኮታዊ ጣልቃ ገብነት መጦ ሲነካው ነው። ብዙዎቻችን መንፈስ ቅዱስ ዳስሮን ሊሆን ይችላል። በተለያየ አጋጣሚ ዳስሰናል። በጉባኤ ላይ ደስተን ስንጸልይ ዳስሰናል። እኔ አሁን ስለ መንፈስ ቅዱስ መዳሰስ አይደለም እያወራ ያለሁት። ህይወትን ሊቀይር የሚችል ልዩ አንድ ወቅት ላይ ሊደረግ የሚችል አንድ ወቅት ላይ የሚከሰት መለኮታዊ ንክኪ ነው። በግል የሆነ የሚገባል። በጉባኤውን አይደለም የምናገረው፣ በጸሎት ህብረት መካከል የሚፈጸመውን አይደለም የምናገረው። በጸሎት ህብረት መካከል ይሄ ነገር ይፈጸማል፣ መንገድ ላይ ይፈጸማል፣ ቸርች ጉባኤ ላይ ይፈጸማል፣ የትም ቦታ ሊፈጸም ይችላል። ግን በግላችን የምናውቀው ትርጉም ያለው ነገር ስለ መለኮት በእርግጥ የሚያረጋግጠን ነገር ስለ መለኮት በእርግጥ የሚያሳየን ነገር ኢየሱስ ይባረክ። ይሄ ነገር በእያንዳንዳችን ህይወት ላይ በጣም ያስፈልጋል። ስለዚህ መለኮታዊ ንክኪ የሰው ፍጻሜ ይቀይራል። አብርሃምን ወደ አብርሃም የቀየረው መለኮታዊ ንክኪ ነው። ሶራን ወደ ሳራ የቀየራት መለኮታዊ ንክኪ ነው። ያዕቆብን ወደ እስራኤል የቀየረው የአታላይ አጭበርባሪ የተባለው የኪዳን አባት ያደረገው መለኮታዊ ንክኪ ነው። ስምዖንን ወደ ጴጥሮስ የቀየረው ቅድም ያነበኩላችሁ ደግሞ ሳውልን ወደ ጳውሎስ የቀየረው ምንድን ነው ብትሉኝ፣ ይሄ ዲቫይን ኢንካውንተር በግል ያገኛቸው መለኮታዊ ንክኪ ህይወታቸውን ብቻ ሳይሆን አቅጣጫቸውን ቀየረ፣ ፍጻሜያቸውን ቀየረ፣ የአሕዛብ ሁሉ አባት ያደረጋቸው ኢየሱስ ጌታ ነው። ያን የማይታመነውን ጴጥሮስ ያደረገ የጸናለት ያደረገው አሳዳጁን መልእክተኛ ያደረገው መለኮታዊ ንክኪ ነው። ኢሳያስ ምዕራፍ 6 ላይ እንደዚህ የሚል ቃል አለ። ኢሳያስ ምዕራፍ 6 ኢሳያስን ስታነቡ ኢሳያስ ምዕራፍ 1 ሲጀምር የእግዚአብሔር ቃል ወደ እኔ መጣ ብሎ ነው የሚጀምረው። ይሄ ማለት ምንድን ነው? ድምፅን መስማት ጀምሯል። የእግዚአብሔርን ቃል እየተቀበለ ነው። 6 ምዕራፎች ድረስ ተንብየዋል። 6 ምዕራፍ ቀላል አይደለም። ሲጻፍ ቀላል ይሆናል እንጂ በህይወት ለምንግዱስ ግን ብዙ ነገር አለው። 6 ምዕራፍ የተነበየ ይሄ ነቢይ ምዕራፍ 6 ላይ ሲደርስ ግን ልዩ ነገር ሆነለት። ቁጥር 5 ላይ እንደዚህ ይላል፣ እኔም ይላል ከንፈሮቼ የረከሱብኝ ሰው ነኝ፣ የምናገረው ከንፈሮቼ በረከሱ ህዝብ መካከል ነው። አይኖቼም ንጉሱን የሰራዊት ጌታ እግዚአብሔርን አይተዋልና ጠፍቻለሁ ወዮልኝ አልኩ ይላል። አስተውሉ። አፎች የበረከሰ መካከል የሚለው ይሄ ነቢይ 6 ምዕራፍ ግን የእግዚአብሔርን ቃል ተናግሯል። ይሄን ነገር እንዲህ ሊያስቻለው ምንድን ነው ብትሉኝ፣ በግል የተገናኘው መለኮታዊ ልምምድ ነው። ይሄ መለኮታዊ ልምምድ ነው ራሱ ያለበትንና መለኮታዊ ዓለም ላይ ያለውን የእግዚአብሔርን ክብር ሲያይ ልዩነቱ ታወቀውና ንግግር ሁሉ ተቀየረ። ይህን እየተናገረ ሳለ ነው ከሱራፌል መካከል አንዱ ይላል ከመሰዊያ ላይ የእሳት ፍም በጉጠት ወስዶ ወደ እኔ እየበረረ መጣ አለ። ከዛም አፉን ነካው። አስተውሉ። 5 ምዕራፍ ያገለገለ ነቢይ 6ኛ ምዕራፉ ላይ ግን ሲደርስ እንደ ትናንት ነው ያልሆነ አገልግሎትና ልምምድን የሚሰጠውን መለኮታዊ ንክኪ በግሉ አገኘ። አገልግሎታችን ውበት እንዲኖረው ምን ያህል እንዳገለገለን አለም ቁም ነገሩ ምን አገልግለናል፣ በቤተ ክርስቲያን ምን ስፍራ ነበረን ሳይሆን በግል የተገናኘን ነገር ምንድን ነው፣ ስለምን አውቀናል ሲሆን ማንን አውቀናል የሚለው ነው። እዚህ ጋር ቃልን በማቀበል የተባረከው ይሄ ነቢይ ያገኘው መለኮታዊ ልምምዱ ከተለመደ የነቢያት አገልግሎት አወጣውና ንጉሱን አይቻለ ወደሚል ትልቅ ልምምድ ውስጥ ይዞት ገባ።
ዛሬ እኔ የተናገርኩኝ በተለይ በአገልግሎት ውስጥ ያላችሁ ሰዎች እኔ አምናለሁ ልዩ ሆነ መልእክቶይ ንክኪን እግዚአብሔር በዚህ ጊዜ ላይ እንደሚሰጣችሁ እግዚአብሔር ይባረክ። ይህን ስለ አገልጋይ ብቻ እያልኩ አይደለም። ማንም ክርስቲያን በግሉ መልእክቶይ ንክኪን ማድረግ እንዳለበት እኔ አምናለሁ። ህይወቴን የቀየረው እኔ በህይወቴ ላይ የነበሩ በተለያየ ዘመን ላይ የመጡ መልእክቶይ ንክኪዎች ናቸው። እነዚህ ኢንካውንተሮች አሁን ላለኝ የህይወት ትርጉም ላለኝ አገልግሎት በተለያየ መልኩ የእግዚአብሔርን አሰራር የእግዚአብሔርን ታምር የእግዚአብሔርን ህልውት እንድለማመድም እንዳውቅም ያደረገኝ በዛ ጊዜ ላይ የነበሩ ነገሮች ናቸው። እኔ ጉባኤ ላይ ብዙ ጊዜ እላለሁ እግዚአብሔርን ሰው አለ ብሎ አይነግረኝም እላለሁ። በጣም የማውቀው በግል ያለኝ መነካት አለ። ኢቭን እግዚአብሔር ራሱ እኔ የለውም ቢለኝ አለህ እለዋለሁ እላለሁ ሁሌ። ለምን? በግሌ የነካኝ ነገር ስላለ። እግዚአብሔር ይባርክ። ዛሬም በግላችሁ በጋራ የተሰበከውን ነገር ይዛችሁ በዚህ ቃል ላይ ተመርኩዛችሁ ወደ ግል ልምምድ እንደምትገቡ እኔ በጣም አምናለሁ። ዘጸአት ምዕራፍ 3 ያን እረኛ መልእክተኛ አድርጎ ያስነሳው በግሉ ያገኘው ንክኪ ነው። ዘጸአት ምዕራፍ 3 ላይ ሄደና አንብብ እስቲ ከቁጥር 1 ጀምሮ። አንድ ቀንም ሙሴ የሚዲያዋን ካህን የሆነውን የአማቱን የዮቶርን በጎችና ፍየሎች እየጠበቀ ሳለ መንጋውን እየነዳ ወደ ምድረ በዳ ዳርቻ አምርቶ ኤሎሂም ተራራ ተብሎ ወደሚጠራ ወደ ኮሬብ ቀረበ። እዚያ የያህዌ መልአክ በቁጥቋጦ ውስጥ በሚንቀለቀል የእሳት ነበልባል መካከል ተገለጠ። ሙሴም ቁጥቋጦ በእሳት ቢያያዝ እንኳን አለመቃጠሉን አየም። ሙሴም ቁጥቋጦ ለምን እንደማይቃጠል ቀረብ ብዬ ይህ አስገራሚ ነገር ልመልከት አለ። ሙሴም ሁኔታውን ለመመልከት መቅረቡን ያህዌ ባየ ጊዜ ከቁጥቋጦ ውስጥ ኤሎሂም ሙሴ ሙሴ ብሎ ጠራው። ሙሴም አቤቱ እነሆኝ አለ። ኤሎሂም ወደዚህ እንዳትቀርብ ይቺ የቆምክባት ምድር የተቀደሰች ስለሆነች ጫማህን አውልቅ አለው። ቀጥሎ እኔ የአባቶች የአብርሃም የይስሐቅ የያዕቆብ አምላክ ኤሎሂም ነኝ አለው። በዚያን ጊዜ ሙሴ ኤሎሂምን ፊት ለፊት ማየት ስለፈራ ፊቱን ሸፈነ ይላል። አስተውሉ። ሙሴ በተለመደ የእረኝነት ተግባሩ ላይ ሆኖ ሕይወቱን ሊለውጥ የሚችል መለኮታዊ ንክኪ በግል አገኘ። እርግጠኛ ነኝ እግዚአብሔር ተተገለጠ ኤሎሂም ተተገለጠለት በኋላ ያለው እዩት፣ እኔ የአባቶች የአብርሃም የይስሐቅ ያዕቆብ አምላክ ነኝ። ምን ማለት ነው? ሙሴ በነበረበት ዘመን ሁሉ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ አምላክ ሰምቷል እንጂ በግል የተለማመደው ነገር የለም። ሲመጣ የአባቶች አለው። ምን ማለት ነው? ለእነሱ ተገልጬ ከእነሱ ጋር የተነካካው የእነሱን ታሪክ የቀየርኩ የእነሱን ህይወት የቀየርኩ እኔ አምላክ ነኝ እያለው ነው። ስለዚህ መለኮታዊ ንክኪ የሰማናቸው ነገር ሁሉ ሕያው የሚያደርጉ በአባቶቻችን ህይወት ሲሰራ የነበረው በመጽሐፍ ቅዱስ ላይ ሲነገርለት የነበረው ይሄን ልዑል አምላክ የምንገናኝበት መንገድ ነው። ኢየሱስ ክርስቶስ ጌታ ነው። ኢዮብ ምንድን ያለው? ኢዮብ 42 ቁጥር 5 ላይ መስማትን በጆሮ የሰምቼ ነበር፣ አሁን ግን በአይኔ አይኔ አየቻል። መስማት ብቻ በቂ አይደለም። የሰማነውን እውን የሚያደርግ እርግጥ የሚያደርግ ምንድን ነው ምትሉኝ? በግል ያለ ንክኪ ነው። የሙሴም ታሪክ የተቀየረው ያኔ ነው። ስለና አብርሃም ታሪክ አይደለም የሚያወራው። የኔ አምላክ ይላል ኢየሱስ ይባረክ። በግል የምናውቀው በግል የምንኮራበት በግል የምንገልጠው ነገር ቢኖር በግል ያገኘነው ነገር ነው። ሰው የተነካውን ነው የሚመስለው። ሰው የተነካውን ይገልጣል። ሰው የተነካውን ያሳያል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እያንዳንዳችን ይሄን ነገር መጠማትና መፈለግ መቻል አለብን። ደግሞ ይሄ መልእክት በአጋጣሚ አልመጣም። እግዚአብሔር በግላችሁ ንክኪን ሊያመጣ ስለፈለገ እንጂ ዝም ብሎ የተነገረ ነገር አይደለም። የነ ሙሴ ታሪክ ልክ እንደ ጳውሎስ ታሪክ በዛ ተራራ ላይ የተገናኘው የሚቃጠል ቁጥቋጦ ግን የማይነደው ታሪኩን እንደቀየረ ዛሬ ለአንድ ሰው የሚቃጠል ቁጥቋጦ እንደሆነለት እኔ አምናለሁ። ኢየሱስ ይባረክ። ኢየሱስ ክርስቶስ ጌታ ነው። ይሄ ነገር ዝም ብሎ የግድ ተራራ ላይ ሆን ይችላል። መጽሐፍ ቅዱስን እያነበብን የምናገኘው ከቃል ውስጥ የሚወጣ የግል ልምምድ ነገራችንን ይቀይራል። ሃሌሉያ። የሳውል ህይወት ወደ ጳውሎስ ሲቀየር በንክኪ እንዲሆነ ሁሉ የጳውሎስ ህይወት ግን ልዩ የሚያደርገው ምንድን ነው? በየዘመኑ መለኮታዊ ልምምዶች አሉት፣ መለኮታዊ ኢንካውንተሮች አሉት። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ሲጽፍል እንደዚህ አለ፣ ትምክህት የሚያስፈልግ ቢሆን አለ ከቁጥር አንድ ጀምሮ አይጠቅምም፣ ነገር ግን ወደ ጌታ ወዳለ ራእይ መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለ ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ። እንዲህ ያለ ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰው ሊናገረው የማይገባውን የማይነገረውን ቃል ሰማ ይላል። አስተውሉ። መንገድ ላይ ደማስቆ ሊደርስ ስል የሆነ ብርሃን አገኘው። ይህ ልዩ ልምምድ ነው። ከዚህ በኋላስ ጳውሎስን የሆነ ነገር ብጠይቁት የዛሬ 14 ዓመት ይላቸዋል።
የዛሬ 14 ዓመት ያገኘው መለኮታይ ንክኪ ወይ መለኮታይ ልዩ ለመምት በህይወቱ ላይ ላለ ነገር በሙሉ መሰረት ነው። ኢየሱስ ጌታ ነው። ከሚነገር ያለፈ ነገር ነው። ባይዘው ለመምት በቃላት አንገልጾው የመለኮታይ ንክኪ በቃላት አንገልጾው ግን ህይወታችንን የሚያጸና ለህይወታችን ትርጉም የሚሰጥ ለክርስትናችን ውበት የሚሰጥ ልዩ ለመምት ነው። ለዚህ ነው መለኮታይ ንክኪ ልዩ መለኮታይ ትርጉምን ይሰጣል ያልኳችሁ ለዚህ ነው። ለዚህ ሰው ስለ መለኮ ልዩ ትርጉም ማግኘት ተፈልገ መለኮታዊ ንክኪ ያስፈልጓል። ግድ ነው። ኢየሱስ ይባላል። ከዚህ ልምምዱ ስለወጣ ነው ሁሌ የምንጠቅሰው ጥቅስ አለ። ፊልጵሶስ ምዕራፍ 19 ላይ ፊልጵሶስ ምዕራፍ 4 ቁጥር 19 ላይ አምላኬ እንደ ባለጠግነቱ መጠን ይላል። ይህን የጻፈው ለፊልጵሶስ ቤተ ክርስቲያን ነው። እነዚህ ሰዎች በጌታ አምነው ድነው አምላካቸው እግዚአብሔርን ያደረጉ ናቸው። ጳውሎስ ግን አምላካቸው አላላቸው። አምላክ ያለ ምን ማለት ነው? የዛሬ 14 ዓመት በግል የተገናኘው ነገር እንዳለ ያውቃል። መንገድ ላይ በደማስቆ የተገናኘው ጌታ እንዳለ ያውቃል። እዚህ እነዚህ መለኮታዊ ንክኪዎች ልዩ መለኮታዊ ትርጉምን ስለሚሰጡ ይሄን የሚናገሩ ሰዎች በሙሉ አምላካቸው በልዩ መልኩ ነው የሚገልጹት። ጳውሎስ ለዚህ ነው አምላኬ ሲል ማለት ነው እኔ በግል የነካኝ አምላክ አለ ማለት ነው። ከምን ሰማው ባለፈ በግል መነካካት አለብን። ክብር ለኢየሱስ ይሁን። ለዚህ ሁላችሁም ይህ ነገር መጠማት አለባችሁ። ሐዋርያቶች የምናውቃቸው መንፈሳዊ አባቶች በሙሉ መጽሐፍ ቅዱስ የተጻፉ ሁሉም በአንድ ዘመን ላይ አንድ ወቅት ላይ ያገኛቸው ነገር ነበረ። ጌታ ይባረክ። ይህን ተናግሬ መጨረስ እፈልጋለሁ። ዛሬ ለመለኮታዊ ንክኪ የሚያስፈልጉ ነገሮች ምንድን ናቸው ቢባል የመጀመሪያው ጥልቅ መሻት ያስፈልጋል። መሻት በሌለበት ጥማትና ራብ በሌለበት መለኮታዊ ንክኪ ማግኘት በጣም ከባድ ነው። መዝሙር 63 ላይ ዳዊት ሲናገር እንደዚህ አለ፣ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተ እንዴት ናፈቀ ይችላል። ልክ ምድረ በዳ ላይ ውሃ በሌለበት እንደሚናፈቅ አይነት ውሃ እኔ ተጠማሁ ይለዋል። ስለዚህ መሻት መጠማት ወሳኝ ነው። ዘጸአት 13:3 ላይ አዲሱ መደበኛ ትርጉም ነው የማነበው። ያህዌ ሙሴን እንደዚህ አለው፣ በአንተ ደስም ስላለኝ በስምህም ስለማውቅም የጠየከኝ ያንኑ አደርግልሃለሁ አለ። አሁን በስም አውቄሃለሁ ደስ ስላሰኘኝ የፈለግከውን ጠይቅ ሲል ሙሴ ጠየቀው። ምንድን ነው ሙሴ ማለት እባክህ ክብርህን አሳየኝ። የሚገርም እኮ ነው። አሁን እግዚአብሔር መጥቶ ቢጠይቃችሁ ምን ይሆን መልሳችሁ? እርግጠኛ ነኝ ከዚህ ቀን በኋላ ክብርህን አሳየኝ እንደምትሉ፣ መለኮታዊ ንክኪ ስጠኝ እንደምትሉ እርግጠኛ ነኝ። ሁለተኛ ለመለኮታዊ ንክኪ የሚያስብ ነገር ምንድነው ሲባል ቅድስና። ዕብራውያን 12:14 ላይ ሲነገር እንደዚህ ይላል፣ ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁን ሁሉ አድርጉ፣ ለመቀደስም ፈልጉ። ያለ ቅድስና ማንም ጌታ ማየት አይቻልም። ቅድስና ማለት ምንድን ነው? ለእግዚአብሔር መለየት ማለት ነው። ከተለመደ ነገር ውስጥ መውጣት ማለት ነው። ስለዚህ ሰው በተለመደ ነገር ውስጥ ሆኖ ልዩ ልምምድን ማግኘት ስለማይችል መቀደስ አለበት፣ መውጣት መቻል አለበት። ካለበት ነገር ውስጥ ካለበት አያያዝ ከተያዘበት ነገር ካለው አስተሳሰብ መውጣት መቻል አለበት። በትናንትና ልምምድ አዲስ ነገር መቀበል ስለማንችል፣ እዚህ ሁላችሁም ቅድስና መሻት መፈለግ አለባችሁ። ጌታ ይባረክ። ሌላው ጥብቅ ጸሎት ጠይቁ ብሎናል ኢየሱስ። ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል ይላል። ስለዚህ ያልጠየቅከውን አትቀበል። ምን ጠይቅ፣ እንጸልይ። ኢየሱስ ጌታ ነው። አንደኛ መጀመሪያ ፍላጎት መኖር አለበት። ከዛስ በኋላ ለምንፈልገው ለዛ ደግሞ መለየት መቻል አለብን። ቅድስና የምንገናኘው ቅዱስ ጌታ ስለሆነ ልዩ ጌታ ስለሆነ መቀደስ አለብን። ሶስተኛ በጣም መጸለይ መቻል አለብን። በእግዚአብሔር ፊት መጮህ አለብን። በቃ ህይወት ይቀየር፣ የተለመደ ኖርማል የሆነ ክርስትና ሰለቸኝ፣ አባቱ አንተን በግል ላውቅ እፈልጋለሁ፣ በግል አንተን መገናኘት እፈልጋለሁ ብላችሁ መጠየቅ አለባችሁ። ኢየሱስ ክርስቶስ ጌታ ነው። አራተኛ መሞት ያለበት ነገር አለ። መሞት ያለበት ነገር አለ። ሁሌ የታወቀ ነው። በውስጣችን ያለ የማያስቀጥ ነገር ሁሉ መሞት አለበት። ከቅድስና ጋር ብያያስም ግን ይሄ መሞት ያለባቸው ነገሮች አሉ። ኢሳያስ 6:1 ላይ ቅድም የነገርኳችሁ ልምምድ ያገኘው ንጉሥ ዖዝያን በሞተበት ዓመት ይላል። ይሄ ቴዎሎጂካሊ በቴዎሎጂ አስተሳሰብ ሲዝንን ነው የሚናገረው ይባላል። ጃንሆይ በወረዱ ጊዜ እንደምንለው፣ ደርግም እንደዚህ ባለ ጊዜ እንደምንለው፣ የተለያዩ ወቅቶችን እያያዝን እንደምንናገረው ልክ እንደዛ ነው ይባላል። እኔ ግን የማምነው ፕሮፌቲካል የማምነው የምንድን ነው፣ አንድ ገዢ የሆነ ነገር ሲሞት ሌላ የሆነ ገዢ ታየ። ንጉሥ ዖዝያ በሞተበት ዓመት እግዚአብሔር ከፍ ባልና በከበረ ዙፋን ተቀምጦ አየሁት ይላል። የሆነ አካል ሲሞት የሆነ ነገር ተገለጠ። ኢየሱስ ጌታ ነው። ተፈጥሯዊ አካል ባይሆንም ግን መሞት ያለባቸው ነገሮች ሁሉ መሞት አለባቸው። የእግዚአብሔር ህልውናን ለመገናኘት ክብር ለእግዚአብሔር ይሁን። እርግጠኛ ነኝ በዚህ መልእክት ውስጥ ውስጣችሁ ልዩ መሻት እንደገባ፣ ውስጣችሁ ልዩ ጥማት እንደገባ አምናለሁ። በጌታ በኢየሱስ ስም ይሄ ጥማትን የምትቀበሉበትን ልዩ ጸጋ ወደ እናንተ እንዲመጣ ጸለይኩኝ።
ኢየሱስ ክርስቶስ ጌታ ነው። ልዩ መለኮታዊ ንግግር እንደሚያገኛቸው አምናለሁ። ጌታ ይባረክ። ክብር ለንጉሥ ይሁን። በእናንተ ላይ ሰላም አለ። ሻሎም ብያለሁ።